ስሜ ዳንኤል ካባላለው የኢትዮጵያ ሰብአዊ መብቶች ጉባኤ ዋና ዳይሬክተር ነኝ። ከሃያ በላይ የሚሆኑ የምርጫ ጣቢያዎችን ከጠዋት ጀምረን ለመታዘብ ችለናል። በዋናነት የምርጫ ሂደት በጥሩ ሁኔታ እየተካሄደ ነው። ነገር ግን ትንንሽ ክፍተቶች አሉ። ለምሳሌ የምርጫ አስፈጻሚዎች ቁጥር ከመራጩ ህዝብ ጋር ያለመመጣጠን። በጣም በርካታ ቁጥር ያለው የመራጭ ህዝብ ወደ ምርጫ ጣቢያዎች መጥቷል። በጣም ሰፊና ረጅም ሰልፎች ነው ያሉት፣ ግን ምርጫውን የሚያስፈጽሙት ደግሞ 4 እና 5 ናቸው። ይሄ ባለመመጣጠኑ በርካታ ጣቢያዎች ላይ ሊመርጥ ከመጣ ህዝብ ቅሬታ ተቀብለናል። ሶ ይሄንንም ለኢትዮጵያ ብሔራዊ ምርጫ ቦርድ አሳውቀናል። አንዳንድ ቦታ የቁሳቁስ እጥረቶች አሉ። ይሄንንም በተመሳሳይ ሁኔታ አሳውቀናል። አንዳንድ አካባቢዎች ደግሞ ዘግይተው ነው የምርጫውን ሂደት የጀመሩት። በዛም ምክንያት ያው ሰው ቶሎ መርጦ ወደ ቤቱ እንዳይገባ ሆኗል። ከዛ በተረፈ ግን ምርጫው በዋናነት እኛ እስከታዘብኑ ድረስ በጥሩ ሁኔታ እየተካሄደ ነው፣ አሁን ከተቀስፋቸው ችግሮች በስተቀር። በአጠቃላይ ግን እንደ ኢትዮጵያ ሰብአዊ መብቶች ጉባኤ አጠቃላይ የምርጫውን ሂደት የታዘብኑን ከመላው ሀገሪቱ ካሰማረናቸው ታዛቢዎች ሰብስበን ደግሞ አጠቃላይ ሙሉ ስዕሉ ምን ይመስላል የሚለውን ወደፊት በመግለጫችን የምናካትት ይሆናል። እስካሁን ግን ጥሩ ነው። ህዝቡም በጣም በስፋት ከተጠበቀው በላይ ነው ወጥቶ ድምፁን እየሰጠ ያለው። ወንደሰን ኃይሉ ይባላለሁ። ከባልደራስ ለእውነተኛና ዲሞክራሲ ፓርቲ ነው የመጣሁት። በጣም ብዙ ነገሩ ሰላማዊ ነው። እውነት ለመናገር እግዚአብሔር ይመስገን ብዙ ነገሮቹ ሰላማዊ ናቸው። ከበር ጀምሮ ያለው መስተንግዶ፣ ውስጥ ያሉ ነገሮች ሁሉ በጣም ሰላማዊ ናቸውና አሪፍ ነው፣ ይበል የሚያሰኝ ነው። በኋላም ደግሞ ተቆጥሮ ውጤቱ ሲነገርም በዚሁ ሰላማዊ በሆነ ወይ ቢያልቅ ደስ ይለኛል። ሌላው ደግሞ ሁለት ነገር እንደ ሀሳብ የምሰጠው ነገር የግንዛቤ ሰው ላይ በደንብ አልተሰራበትም እና እንደ አጋጣሚ አንድ ሴትዮ መጡና ገብተው አብይታለን ያሉት ፎቶን ፍለጋ ማለት ነው። እና ዊችዝ ሮንግ ነው ይሄ ሊያስንቱንም አይ አብይ አይደለም አምፖል ነው እያለ ያስረዳቸው ነበር። እና ይሄም እንደ ችግር ልንቆጥረው የምንችለው ነገር ነው። ምክንያቱም እነዚህ ሰዎች ሊያገለግሉ የመጡ ሰው የፈለገውን ነገር አብይ ከሌለ አልመርጥም ማለት መብታቸው ነው። አይ አብይ አይደለም ቆይ አምፖል ነው ብሎ ማፈላለግ በራሱ ራሱን የቻለ አንድ እንከን ነው ያየሁት። ሌላው በፖሊሶች ጉዳይ ያየሁት ነገር ነው። በጣም ፖሊሶቹ እግዚአብሔር ይመስገን በጣም ተሻሽሏል ማለት ይቻላል። በጣም አሪፎች ናቸው። እውነት ለመናገር በር ላይ ሲናገሩ የነበሩት ነገር፣ ውስጥ ገብተው ያሉት ነገሮች ምናምን በጣም ይገርም ነው። እና ማለት ምርጫውን ብቻ ታሳቢ አድርጎ ከሆነ የሚያደርጉት በጣም ያሳሳቢ ነው። ነገም ከነገ ወዲያም ግን ሁሌም እንደዚህ ከሆኑልን ግን በእውነት በጣም ደስ የሚል ነው። ሌላው ደግሞ አጋዥ የሆኑ ሰዎች አሉ ውስጥ ኮንትሪቢዩት የሚያደርጉ አንዳንድ ነገር የሆነ ነገር ሲሆን የሚያቀርቡ ምናምን ውሃ እንስጣችሁ ምናምን የሚሉ እነሱም በጣም እግዚአብሔር ይስጣቸው። ይሄን ያለኝ ነገር። ሀና ዳንኤል እባላለሁ። የብልጽግና ፓርቲ ታዛቢ ነኝ። ሰው በጣም ነፃ ሆኖ የፈለገውን ፓርቲ እየመረጠ ያለበት ሁኔታ ነው ያለው። ይህ ማለት ከሲስተሙ ጀምሮ አሁን ከተዘረጋው ሲስተም ጀምሮ ብዙ ፕሮግረሶች አሉ ከዚህ በፊት ከነበሩትና በጣም በተሻለ ሁኔታ ጥሩ በሆነ ሁኔታ እየመረጠ ነው ያለው። ህብረተሰቡም ያለምንም ጫና ያለምንም ተጽዕኖ በዚህ ልክ ድምፁን እየሰጠ ያለበት ሁኔታ ነው ያለው። ነገር ግን ህብረተሰቡ ጋር ትንሽ የመደናበር ነገር አለ። ምክንያቱም ከዚህ በፊት የነበረው እነሱ የሚመርጡበት ወይና የአሁኑ የተለያየ ነው። ስለዚህ ፎርሙን ከመረዳት በተለይ አዛውንቶች ምናምን እነሱ ላይ ትንሽ ግራ የመጋባት ነገር አለ እንጂ ከዛ ባለፈ በጣም ጥሩ ሁኔታ ላይ ነው ያለው። ስሜ ዙሪያሽ ደምሴ ይባላለሁ። ከገለልተኛ ሲቪክ ማህበር ነው የመጣሁት። አንዳንድ ነገሮችን አይቻለሁ፣ ግን ትክክለኛ ነገር ነው ያየሁት። እኔ እንደውም ብዙ ማየት የምጠብቀው ነገር ነበረ። በቃ ሁሉም የተሟላ ነገር ነው።